ድግምት፣ መተት፣ አስማት፣ ነፍስ ገዳይ ጩና ውጣ፣ ውጣ የጮክ እሳት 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 የወንዶችን አእምሮ ያዝክ፣ የሴቶችን አእምሮ ምንም እንዳታረጋት፣ ና ና ምንም እንዳታረጋት። አየሁ በመንፈሴ። አውጡት፣ አውጡት፣ አውጡት። ውጣ የጮክ አውጡት፣ ውጣ የጮክ የጨለማ ኃይ ድግምት፣ መተት፣ አስማት የጥልቅ መንፈስ እየጮክ ውጣ። ሳል አምጡት። ስካምፓራ ዴ ሶኖ ሉሆቶ ብራሴ ካማታ ካቫጄና ዊላቮሴ ደ ቤንታ ሻላባዳ ጋላባዳ ላቦሴ ደ ደቤ ደ ደቤዲያ ሉማራ ላባስያና ማንድ። ዝም ብሎ የሚመቱና የሚወርቁ መናፍስቶች አሉ። አሁንም መቆም አይችሉም። አጠገባችሁ ላይ ቤቱን የእግዚአብሔር ኃይል ሞልቷል። አየሁ በመንፈሴ ሚንቀሳቀስ የእግዚአብሔርን ኃይል አየሁ። ወ ወ የእግዚአብሔር ኃይል ዲያታ አዶዳ እንዲኖም ገለ ማንን አንተን እንዴት አርገ እንዲ አው ለትገለኝ ነው አው እርግጠኛ ነህ? አዎ ገላለሁ፣ አዎ ገላለሁ። ጠላት ገላለሁ እያለ 2011ን ጨርሶ 2012 ዛሬ በ14ኛው ቀን ያለ ሰው ጠላት ውሸቱ ነው። መግደል አይችልም፣ መግደል አይችልም። ምን እያርከው ነው? እሱን አስጨነቅኩት። አስጨነቅ ስራ ስራ ሲሰራ ከእጁ ላይ ከእጁ ላይ አዎ። ከዛስ በቃ ልገለው። ልትገለው? በጭንቀት ልገለው። በጭንቀት አዎ። እንዳይማር መጽሐፍ ቅዱስ እንዳነብ ምስጢሩን እንዳያቀረገዋለሁ እንዳያቀረገ ወደ ጨለማ እንድመለስ ፈልገዋለሁ። ወደ ጨለማ አዎ፣ እንድመለስ። ከዛ በኋላ ምን ልታደርገው ነው? ከዛ በኋላ ታንቆ በራሱ እጅ እንድሞት፣ ታንቆ እንድሞት። አዎ ዘማ ጨርሼ ነበር እኮ ወደዚህ ባይመጣ በቃ አልቆለት ነበር። አዛለሁ የማዝ ብቻ። አንተን ግን አንተን ግን ወይኔ ተውኝ በእናትህ። ምን ታደርገኛል? አቃጠልከኝ። ተነሳሳል የምልህም ብቻ እንድታርግ ና ወደን ናሳል። ኃይል ይሰበር። መግደል አይችልም። ተፈውሰሃል። ከየት ነው የመጣው? ከስራ ነው። ከቡርጂ ከቡርጂ አዎ፣ ነው የመጣው። አዎ ኢየሱስ ከቡርጂ ጠርቶ ይፈውሳል። አዎ ከጎደኛዬ ጋር አንድ ላይ መጣችሁ። አዎ በጣም ይገርማል። ከዚህ በኋላ ሞትና ጭንገፋ አይሆንም። አሜን። ታምናለህ? አምናለሁ። መርገምን ከዘሩ ሰብሬያለሁ። አሜን። ይኸውልህ ያንተን ቤተሰብ በሙሉ አንቆ የያዘ ተስፋ ያስቆረጠ በሽተኛ ያደረገ ግራ ያጋባ የዘር መርገም አየው። እግዚአብሔር ሰበርኩታል። አሜን። እስኪ ጩና ተሰበረ በሉት። አሜን። ና ወደኒ። ዩ አር ፍሪ። እገልሃለሁ። ማንን? አንተን። እንዴት አርገ እንትና እንዴ? እገልሃለሁ። በምን ትዘቀዝቀኝ? እርግጠኛ ነው? ልቀቁት። ና እስኪ ግደለ። አይችልም። ደህና ነሽ?
እግዚአብሔር ምስጋና ይሁን። የት ነው የመጣሽ? አውቶቡስ ተራ። ከአውቶቡስ ተራ? አዎ። አማኝ ነሽ? አሁን ነው አመንኩ። በቅርብ በቅርቡ? አዎ። እንኳን ደስ አለሽ። እንኳን አብሮ ደስ አለን። ያስጨነቀሽ ተመታ። አሚን። ደስ ይበልሽ። አሚን። ከዛሬ ጀምሮ ደስታ፣ ሰላም፣ አሚን፣ ቤትሽን ሞላ። አሚን።